አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች። እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ግብጽ ፋኖ እና የኦሮሞ ነጻነት ሰራዊትን እየቀለበች ነው አሉ ፊልድ ማርሻል ብርሃኑ ጁላም። ኦነግን የሚሆን ህዋትን የመሰረተችው ግብጽ ናት፣ ስለምንም ፈራለን በግልጽ እንናገር፣ ግብጽ ታሪካዊ ጠላታችን ናት ሲሉም ተደምጧል። አሜሪካን ታሪክ አልባ ብለው በመግለጽ ትናንት ተፈጥረው አሁን እኛን ቁጭ ብድግ በሉ እያሉን ነው በማለትም አክሏል። ዝርዝሩን ይዘናል። ከጎንደር በቅርብ ርቀት ላይ በተከፈተ ጥቃት በርካታ ወታደራዊ ተሽከርካሪዎች ሲቃጠሉ ከፍተኛ ሰብአዊ ጉዳት ደረሰም። ይህ በእንዲህ እንዳለ በደፈጣ ጥቃቶች ሳቢያ በምዕራብ ጎንደር ሄሊኮፕተሮችን በመጠቀም ጭምር ወታደሮችን የማጓጓዝ ተግባሩ ስለመቀጠሉ ተሰምቷል። የሰላም ካውንስሉ በበኩሉ የአማራ ክልሉ ቀውስ በክልሉ ብቻ የሚወሰን አይደለም ሲል አስጠንቅቆም ከድርድሩ ጋር በተያያዘ መግለጫ ሰጥቷል። እንቃኘዋለን። የብልጽግናው ፕሬዝዳንት አብይ አህመድ ሙከራዎች እየተደረጉ ነው አሉም። ቀናትን ስያሜ ሰጥተው በሀገር ሀብት በየቦታው ድግስ የጣሉት ጠቅላይ ሚኒስትሩም ተቾቻቸው እንዳማረሯቸው ሲናገሩም ተሰምቷል። ታደምጡታላችሁም። የትግራይ ጊዜያዊ አስተዳደር በህወሓት ተጠርቷል የተባለውን ሰልፍ መከልከሉን አሳወቀም። ተከልክሏል የተባለው ሰልፍ ደግሞ በሽረ ሊካሄድ ታቅዶ የነበረ እንደሆነም ተነግሯል። ይህንንም ይዘናል። ሚኒስትሩ ግብጽ ለህዳሴው ግድቡ ዝግቧ እኛን መጠቀሚያ ማድረግ ትፈልጋለች ሲሉ ተናገሩም። በሶማሊያ ባለስልጣናት በኩል በግብጽ ጦር ስምሪት ላይ ያለው ልዩነት ምን እንደቀጠለ ነው ተጨማሪ አለን። በቱርክ የሚገኙ ኤርትራውያን ስደተኞች መባረራቸውና ሌሎችም አደጋ ላይ መሆናቸው ተገለጸም። የሰብአዊ መብት ተቋማትም ጉዳዩን እያወገዙት ይገኛሉ። ሌላኛው መረጃችን ነው። እስራኤላውያን በዮርዳኖስ ድንበር አቅራቢያ ተገደሉም። ዮርዳኖስ ግድያውን እያጣራሁ ነው ስትል፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ጥቃቱን ኢራን ከምታስታጥቃቸው ኃይሎች ጋር አገናኝተውታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ግብጽ ፋኖና የኦሮሞ ነጻነት ሰራዊትን እየቀለበች ነው አሉ ፊልድ ማርሻል ብርሃኑ ጁላም። ኦነግንም ይሁን ህዋትን የመሰረተችው ግብጽ ናት፣ ለምን እንፈራለን በግልጽ እንናገር፣ ግብጽ ናት ታሪካዊ ጠላታችን ሲሉም ተደምጧል። አሜሪካን ታሪክ አልባ ብለው በመግለጽ ትናንት ተፈጥሮ አሁን እኛን ቁጭ ብድግ በሉ እያሉን ነው በማለትም አክሏል። ፊልድ ማርሻሉ ከሰሞኑ ከጅግጅጋም እስከ ሀረርና ድሬዳዋ በነበሩባቸው መድረኮች ሁሉም የሶማሊያ ባለስልጣናትን በመጥቀስ ከመውቀስና የአንዳንድ ታሪካዊ ጠላቶቻችን አጀንዳ አስፈጻሚዎች እያሉ ከመክሰስ ውጭ ይችን ታሪካዊ እያሉ የሚጠሯትን ሀገር በግልጽ አልተናገሩም ነበር። በሀረር አንድ አዳራሽ ውስጥ ባደረጉትና ተቀርቶ በወጣው ድምጻቸው ግን ስለምንም ፈራለን በግልጽ እንናገር፣ ግብጽ ናት ታሪካዊ ጠላታችን ሲሉ በይፋ ፈርጀዋል። ግብጽ ለምን እንደምንፈራ አላቅም። የኢትዮጵያ ታሪካዊ ጠላት አንነገር እንጂ እኛን በማዳገን በታሪካችን በሙሉ ሁሉንም ስራ ይሰሩ እንስማል። በእርግጥም በታሪክ ግብጽ በተደጋጋሚ ኢትዮጵያን ለመውረር ባደረገቻቸው ሙከራዎችናም የህዳሴው ግድብን ጨምሮ የኢትዮጵያን የመድማት ጥያቄዎች በመጻረር ነው የምትታወቀው። ነገር ግን ግብጽ የምትባል ሀገር ታሪካዊ ጠላት አይደለችም ያሉት የፊልድ ማርሻሉ አለቃም ጠቅላይ ሚኒስትር አብይ አህመድ ናቸው። በመጀመሪያው የመደመር መጽሐፋቸው በግልጽ እኛ ጠላት የሚባል ሀገር የለንም ሲሉም አስቀምጧል። ለዚች ፊልድ ማርሻሉ ታሪካዊ ጠላት እያሉ ለሚጠሯት ሀገር ቃለ መሐላ በፈጣሪ ስም የገቡ ትም የሚያዟቸው አለቃቸው አብይ አህመድ መሆናቸው የሚታወቅ ነው። ፊልድ ማርሻል ብርሃኑ ጁላ ግን ይቀጥላሉ። ግብጽ ማለት ወያኔን የፈጠረች፣ ኦነግን የፈጠረች፣ ኤርትራን ገንጥላ ባህር በር ያሳጣች ናት ሲሉም ይደመጣሉ። የኤርትራን ያስገነጠሉ ከባህር እንድንርቅ ያደረጉ እነሱ ናቸው። ኦነግ የፈጠሩ እነሱ ናቸው። ወያኔ በሻዕቢያ አድርጎ የፈጠሩ እነሱ ናቸው። ኦነግ የፈጠሩ እነሱ ናቸው። ፊልድ ማርሻሉ ግብጽ ፈጠረቻቸው ያሏቸው እንደ ኦነግና ህዋት ያሉት ቡድኖች ለዚህ የሀገሪቱ ጠቅላይ ኤታማዦር ሹም ፍረጃም እስካሁን የሰጡት ምላሽ ባይኖርም እርሳቸው እንዳሉትም ኦነግን ግብጽ የፈጠረችው ከሆነ ግን አለቃቸው ጠቅላይ ሚኒስትሩ በግልጽ ለኦነግ ሲሰሩ እንደነበር ተናግረዋልና ለግብጽም ሲያገለግሉ ነበር ማለት ይሆናል። ጠቅላይ ኤታማዦር ሹሙ ግን ከህዋት ጋር ባደረግነው ጦርነት ለወያኔ መሳሪያ ስታቀብል የነበረችውም ግብጽ ናት ሲሉ ነው የከሰሱት።
በአሁን ወቅት ደግሞ ፋኖንም ሸኔ ሲሉ የጠሩትን የኦሮሞ ነጻነት ሰራዊትንም የምትቀልበው ግብጽ ናት ሲሉም የፖለቲካ ጥያቄ የሚባለው ነገር የለም የባንዳነት ስራ ነው መሳሪያ ባለውም ለሚዲያ ስራ በተገዛው በኩልም የሚከናወነው ሲሉ አብራርተዋል። አሁን ሸኔና ፋኖን የሚቀልበው መስሎኝ ባንዳ ይፈጠርና የሆነ የፖለቲካ ጥያቄ መስል ያነሳና አመንጃ ይዘው ጫካ ሲገባ እኛ ያጨበጭባል። የፖለቲካ ጥያቄዎች ያትግደሉና ቤቱታዎች የሰላም ስጡን ሮሮዎች በሰላማዊ መንገድ ሲቀርቡ ጩኸትና ልቅሶ ሲለም ይፈርጃው ብልጽግናም ወደ መሳሪያ አድገው ትግል ሲሆኑ ደግሞ ለውጭ ኃይሎች መስጠትን ደጋግሞ ያደረገው ተግባር ነው። አንድ ያካባቢውን ጉዳይ የሚከታተሉ ባለሙያን ዋብ ያድርገን ግብጽ በሶማሊያ ወታደራዊ ለመመድ የማድረግ ድል ማግኔቷ የብልጽግናው የዲፕሎማሲ ስህተት ቢሆንም ይህን ለመመድ ከዚህ በፊትም ከሌላኛው ጎረቤት ከሱዳን ጋር አድርጋለች። ስለዚህ አሁን የሚ ጠር አዲስ ነገር የለም ስለማለታቸው መዘገባችን ይታወሳል። ፊልድ ማርሻል ብርሃኑ ጁላም ይሄንን ሁሉ የግብጽ ታሪካዊ ጠላትነትን ከዘረዘሩ በኋላ ግን ከሰሞኑ ወደ ሶማሊያ የምታደርገው እንቅስቃሴን አንስተው ግብጽ ተወረናለች ብላችሁ አታስቡ አታደርጎም ሲሉ ተደምጧል። ግብጽ መቅደሱን ስለመጣ ወደ ኢትዮጵያ ወረራ ይከፍታል ብሎ የሚያስባለ ሞኝ አሩት ያው ከተቀበለ አሩት ሶሴ አረቴ ሞክሮ ልክ ገብታ አይቻልም ብሎ ሄዷል። የኢትዮጵያ ህዝብ ትንካሬ ይችላል። ጠቅላይ ኤታማዦር ሹሙ በሐረሩ አዳራሽ ውስጥ ግብጽን፣ ፋኖን፣ ኦላን፣ ህወሓትን፣ ሻቢያን፣ ኤርትራን፣ ሶማሊያን ብቻ አይደለም የወረፉት አሜሪካንም 200ና 250 ዓመት እድሜ ያላቸው ትናንትን አይተፈጠሩ ዛሬ እኛን እንደፈለጉ ያደርጉናል ቁጭበል ብድግበል ወደ ቀኝ ወደ ግራ ዙር ይያሉን ነው ሲሉ ተናግሯል። በርግጥ ብልጽግናው በቅርቡ ለምዕራብ ዓለም አበዳሪ ተቋማት ሲል ያደረገው የኢኮኖሚ ማሻሻያ ቁጭ ማለትን ጨምሮ ፖሊሲዎቻቸውን እንዲተገብሩ በሩን በመክፈት የሚወዳደረው ያለ አይመስልም። እንዲያም ሆኖ ትናንት ኤታማዦር ሹሙ ከዚህ በፊት ደግሞ ጠቅላይ ሚኒስትሩ አሜሪካን በስም ሳይጠቅሱ ግን ታሪኳን እያጣቀሱ መግለጻቸው የሚታወቅ ነው። ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት ካላስተማርናት እያሉ ይገኛሉ። ከጎንደር በቅርብ ርቀት ላይ በተከፈተ ጥቃት በርካታ ወታደራዊ ተሽከርካሪዎች ሲቃጠሉ ከፍተኛ ሰብአዊ ጉዳት መድረሱ ተሰማ። የበንዴ እንዳለ በደፈጣ ጥቃቶች ሳቢያም በምዕራብ ጎንደር ሄሊኮፕተሮችን በመጠቀም ወታደሮችን የማጓጓዝ ተግባሩ መቀጠሉ ተነግሯል። የሰላም ካውንስሉ በበኩሉ የአማራ ክልሉ ቀውስ በክልሉ ብቻ የሚወሰን አይደለም ሲል አስጠንቅቋል። ከድርድሩ ጋር በተያያዘ መግለጫ ሰጥቷል። የአማራ ክልሉ ጦርነት በተለያዩ ስፍራዎች በከባድ መሳሪያ ጭምር ታግዞም ቀጥሏል። የምዕራብ ጎንደር ሱዳን ድንበር አካባቢም እንደ መተማ ዮሐንስ ኮኬትና ገንደው ያሉ ቀጠናዎች ደግሞ ከሰሞኑ በግንባር ቀደምትነት የሚጠቀሱ አውደ ውጊያዎች ሆነዋል። ከአንድ ሳምንት በላይ በዘለቀው በዚህ ቀጠና ጦርነት በርካታ የመንግስት ኃይሎች ለጉዳት መዳረጋቸውን ተከትሎም ተጨማሪ ወታደሮችን ስንቅና ትጥቅን የጫኑ ተሽከርካሪዎች ከጎንደር አካባቢ ተነስተው ወደዛው ሲንቀሳቀሱም ነበር። እነዚህ በደርዘን ይቆጠራሉ የተባሉ ተሽከርካሪዎች በማዕከላዊ ጎንደር ዞን ከጎንደር አዘዞ በቅርብ ርቀት ላይ በምትገኘው አይምባ ላይ ሲደርሱ ድንገተኛ ጥቃት ተከፍቶባቸው በርካቶች ተቃጥሏል። ሰብአዊ ጉዳቱም ከፍተኛ የሚባል ሆኗል። በርካታ ተሽከርካሪዎች በቆሙበት ተቃጥለው እንደዚሁም ከጥቃቱ የተረፉ የመንግስት ወታደሮችን በፋኖ ኃይሎች ተይዞም ተስተውሏል። በጎንደር ዙሪያ ቅርብ ርቀት ባሉ አካባቢዎችም የከባድ መሳሪያ ድብደባዎች በዘፈቀደ ተፈጽመው ገበያተኞች ሳይቀር ስለመገደላቸው ታውቋል። ይህ ወደ ምዕራብ ጎንደር የሱዳን ድንበር አካባቢዎች ወታደሮችን በየብስ የማጓጓዝ ስራ ያጋጠመውን እክል ተከትሎም ወደ ሸዲ ወይንም ገንደውሃ ሄሊኮፕተሮች ወታደሮችን ጭነው ሲጓጓዙም ታይቷል። ከቀናት በፊት እንደ ሱዳን ትሪቡን ያለው የመገናኛ ብዙሃን ወታደራዊ አውሮፕላኖችን ጭምር በመጠቀም የኢትዮጵያ መንግስት ወታደሮችን እያጓጓዘ ስለመሆኑ መዘገባቸው የሚታወስ ነው። ሌላኛው ከሰሞኑ ከፍተኛ ውጊያን እያስተናገደ የሚገኘው አካባቢ ደግሞ የሰሜን ወሎ ወልዲያ ድረስ ባለው ቀጠና የሚገኘው ስፍራ ነው። በተለይም ትናንት ቃሌም በተሰኘችው ቦታ ላይ የነበረውና እስከ እኩለ ሌሊት ድረስ ይደረግ የነበረው ከባድ ውጊያም ሰብአዊ ጉዳቱም ከፍ ያለ ሆኖ የተመዘገበ ሆኗል። ሰሜን ጎጃም መራዊ አቅራቢያ፣ ደቡብ ወሎ ደገራ አካባቢም ትናንት ውጊያዎች ነበሩም። የደቡብ ጎንደር በርካታ ወረዳዎች ደግሞ የመንግስት ኃይሎች ለቀው መውጣታቸውን ተከትሎም የፋኖ ኃይሎች እንደገቡባቸው መዘገባችን ይታወሳል። የክልሉ ነባራዊ ሁኔታ በእንዲህ ያለ የጦርነት ሁነት ላይ ሲሆን ቀውሱ በድርድር መፍትሄ ያገኝ ዘንድ የተቋቋመው የሰላም
ካውንስል ደግሞ አሜሪካን ጨምሮ ካለም አቀፉ ማህበረሰብ ተቋማት ጋር ከሰሞኑ ውይይቶችን አድርጓል። ትናንት በሰጠው መግለጫም የአማራ ክልሉ ጦርነት በክልሉ ብቻ የሚቆም አይደለም፣ እስካሁን በግልጽ ለድርድር መዘጋጀቱን ያረጋገጠው የአማራ ክልል መንግስት ነው። ከፌደራል መንግስትና ከፋኖ ኃይሎች በኩል ግን እየተጠበቀን ነው ብሏል። የአማራ ክልል ችግር የተፈጠረው በፋኖ ኃይሎችና በመንግስት መካከል የተፈጠረው ችግር በክልሉ ብቻ የሚቆም ወይም የተገታ ሳይሆን በውጭም በውስጥም በአጎራባች ክልሎች ጋር የተገናኘ እንደመሆኑ መጠን ምንም እንኳን በአማራ ክልል የርዕሰ መስተዳደር በሚዲያ ፈቃደኝነታቸውን ቢገልጹልንም ጉዳዩ ግን ሰፋ ያለ መፍትሄ እንደሚያስፈልገው በመገንዘብ አማራ ክልል ያለው ግጭት እጅግ ሰፊ ነው። ነገር ግን የኢንተርናሽናል ማህበረሰቡ ትኩረት አልሰጠውም የሚል የኛ እንደ ካውንስል ድምዳሜ ማለት ነው። በፋኖ ኃይሎችና በፌደራል መንግስቱ መካከል ከባድ ያለመተማመን ችግር አለ ሲልም ነው ካውንስሉ የገለጸው። የብልጽግናው ፕሬዝዳንት አብይ አህመድ የማይጠቅሙ ሙከራዎች አሉ ሲሉ ተናግሯል። ቀናትን ስያሜ ሰጥተው በሀገር ሀብት በየቦታው ድግስ የጣሉት ጠቅላይ ሚኒስትሩም ተቾቻቸው እንዳማረሯቸው ሲናገሩም ተደምጧል። ከትናንት በስቲያም ትናንትም ዛሬም በተለያዩ አዳራሾችና ቦታዎች ተመሳሳይ የብልጽግናው ሹማምንት ሱፍና ከረባትን እየቀያየሩ በሚገኙባቸው የሀገር ሀብትን ፈሶ በሚዘጋጁ ጥቅማቸው ምን እንደሆነ በማይታወቁ መድረኮች ላይ ዋነኛዎቹ የንግግር ማጠንጠኛዎችም ወታደራዊ ማብራሪያዎች ሆነው ቀርበዋል። እንደ አማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ያሉትና ክልሉን እንኳን በቅጡ ማስተዳደር ያልቻሉ የብልጽግናው ሰዎችም ስለ ወረራና ሉዓላዊነት ማብራሪያ በመስጠት ላይ ተጠምዷል። ኢትዮጵያ በብዙ ሀገራት በአጭር ዓመታት ውስጥ የተወረረችበት ወቅት እንደ ብልጽግናው ዘመን የሚታወስም የለም። አንዳንድ ወረራዎች ደግሞ ኢትዮጵያን እየመራ እንደሆነ በሚገልጽ መንግስት ግብዣ ጭምር የተፈጸሙ ናቸው። ሻቢያ በትግራይ ያሻውን ገድሎ ያገኘውን የመዝረፍ ዕድል ያገኘውም ኢትዮጵያን በብልጽግና ይሁንታ በወረረበት ወቅት ነው። የምዕራብ ጎንደር ባለሀብትና አርሶ አደሮች ለም መሬታቸውን ለሱዳን አስረክበው ጎንደር ከተማ የመቀመጣቸው ምክንያት ጠቅላይ ሚኒስትሩ ለጀነራል አልብሩሃን በሰጡት ፈቃድ በተፈጸመ ወረራ ነው። የኢትዮጵያ ፓርላማም ሁለት የደቡብ ምዕራብ የኢትዮጵያ ወረዳዎች በደቡብ ሱዳን ታጣቂዎች ስለመወረራቸው ሪፖርት እንደቀረበለትም አይዘነጋም። ጠቅላይ ሚኒስትሩ ዛሬ ያደረጉት ንግግርም የኢትዮጵያ አባቶች የሰውን ሀገር የማይነኩም የመጣባቸውን ግን አሳፍረው የሚመልሱ ናቸው ሲሉ ገልጿል። ከጥንት ጀምሮ እስከ ዛሬ አባቶች አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን ማንነታችንና መለያችን። በእርግጥም የኢትዮጵያውያንና ኢትዮጵያ ታሪክ ጠቅላይ ሚኒስትሩ እንዳሉት ነው። ነገር ግን በሳቸው የስልጣን ዘመን የመከቱት ወራሪ የቱ ነው የሚለውን ማንሳት በብልጽግናው ካምፕ የተወገዘ ነው። ከሰሞኑ ለተፈጠረው ውጥረትና ለግብጽ መልካም ሁኔታ መፍጠርንስ ተጠያቂነቱን ማን ይውሰድ የሚለውም እንደዚሁ። የአፍሪካ ህብረትም የተባበሩት መንግስታትም የዓለም ሀገራትም በሶማሊያ ግዛት ውስጥ እንደሆነ የሚያውቁትን ቦታ ከሚመለከታቸው አካላት ጋር መግባባት ሳይደረስ ብልጽግናም ለመውሰድ መፈራረሙ አይደለም ወይ እንዲህ ያለ አደጋን የጋበዘው የሚለውም ጠቅላይ ሚኒስትሩ መጠየቅም መመለስም የማይፈልጉት ጉዳይ ነው። ይልቁንስ በትናንቱ ድግሳቸው ላይ በተቾቻቸው እንደተማረሩ የሚያሳብቅ ንግግርን ሲያደርጉ ተደምጧል። አላስፈላጊ ሙከራዎች አሉ፣ አደናቃፊ ድምጾችን በርክተዋል፣ ግን እነሱ ሲጮሁ እኛ እንሰራለን በማለት ተቾቻቸው የፈጠሩባቸውን ተጽዕኖ በቁጭት ሲናገሩ ተሰምተዋል። በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የእኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። መጠየቅንም መተቸትንም አብዝቶ የሚፈሩት የብልጽግናው ሰዎች በውሳኔዎቻቸው ስለሚሞቱና የሚቸገሩ ሰዎች ሀሳብ ሲቀርብላቸው መከራና ችግር ያደግንበት ነው ነው መልሳቸው። መከራ የነበርንበት ነው፣ ችግር የነበርንበት ነው። የትግራይ ጊዜያዊ አስተዳደር በህወሓት ተጠርቷል የተባለውን ሰልፍ መከልከሉን አሳወቀም። ተከልክሏል የተባለው ሰልፍን በሽረ ሊካሄድ ታቅዶ የነበረ እንደሆነም ተነግሯል። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት የጠየቀ ሲሆን
ሰልፉ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራባዊ ዞን ሽረንዳ ስላሴ ከተማ ነው። የህወሓት ጽፈት ቤት የሽረንዳ ስላሴ ቅርንጫፍ ነሐሴ 29 በጻፈው የሰላማዊ ሰልፍ የፈቃድ ደብዳቤም በክልሉ ያለው ወቅታዊ ሁኔታን አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ያትታል። ቅርንጫፍ ጽፈት ቤቱ ፈቃድ በጠየቀበት ሰላማዊ ሰልፍ ተፈናቃዮች ወደ ቀያቸው ይመለሱም፣ የጸለምቲና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ይተግበር፣ የጊዜያዊ አስተዳደሩ የተቋቋመለትን ዓላማ ይተግብር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላምን ይደግፋል፣ ጦርነትን የሚናፍቅ የህወሓት መሪ የለም የሚሉና ሌሎችም መፈክሮችን እንደሚያሰማ በፍቃድ መጠየቂያ ደብዳቤው ላይ ገልጿል። ቅርንጫፍ ጽፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የሽረንዳ ስላሴ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። በጊዜያዊ አስተዳደሩ ፕሬዚደንት አቶ ጌታቸው ረዳ የሚመራ ልዑክ በተንቤን አብያዲ አዲግራት ማይጨው ካካሄዳቸው ህዝባዊ ውይይቶች በመቀጠል በአክሱም እና በሽረንዳ ስላሴ ከተሞች ለማካሄድ አቅዶ የነበረ ቢሆንም አቶ ጌታቸው ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዛወሩን መግለጹን ተከትሎ አቶ ጌታቸው ረዳ ደግሞ ጤናዬን አሁን ደህና ነኝ የሚል መልእክት ማስተላለፋቸውም የሚታወስ ነው። ሚኒስትሩ ግብጽ ለህዳሴው ግድብ ዘግቧ እኛን መጠቀሚያ ማድረግ ትፈልጋለች ሲሉ ተናገሩም። በሶማሊያ ባለስልጣናት በኩል በግብጽ ጦር ስምሪት ላይ ያለው ልዩነት እንደቀጠለ ነው። ከሰሞኑ በፓርላማም ከኢትዮጵያ ጎን ነን ያሉ የምክር ቤት አባላት መልሰው ይቅርታ ጠይቀው የቀረበባቸው ሞሽን ውድቅ መደረጉ አይዘነጋም። የሶማሊያዋ ፑንትላንድ ራስ ገዝ የደህንነት ሚኒስትር አብዲ ፋራጆሃም የግብጽ መንግስት የሶማሊያ ፌደራል መንግስት ለራሱ ጥቅም ብቻ እየተጠቀመበት ይገኛል በማለት ከሷል። ግብጽ ወደ ሶማሊያ መምጣቷ አላማው በህዳሴው ግድብ ሳቢያ ከኢትዮጵያ ጋር የፈጠረችው ውዝግብ ነው ያሉት ሚኒስትሩም ግብጽ በውዝግቡ ሶማሊያን መደራደሪያ ማድረግ ትፈልጋለች በማለትም ነው የተናገሩት። ካይሮ ወታደሮቿን ወደ ሶማሊያ ማስገባቷ ለሶማሊያ አደጋ ይዞ ሊመጣ እንደሚችል ሚኒስትሩ አስጠንቅቋል። የሶማሊያ ማዕከላዊ መንግስት ከፈረሰ በኋላ ግብጽ የጦር አበጋዞችን ትደግፍ እንደነበርም ሚኒስትሩ አስታውሷል። በቱርክ የሚገኙ ኤርትራውያን ስደተኞች መባረራቸው ተነገረም። የሰብአዊ መብት ተቋማትም ጉዳዩን እያወገዙት ይገኛሉ። አምባገነኑን የኢሳያስ አፈወርቂን መንግስት ሽሽት በርካታ ኤርትራውያን በተለያዩ የዓለም ክፍሎች ተሰደዋል። በሄዱባቸው ሀገራት ደግሞ በፕሬዝደንት ኢሳያስ ደጋፊዎችና ተቃዋሚዎች መካከል ብጥብጦች ሲፈጠሩ ተስተውሏል። ይህንን ተከትሎም ኤርትራውያንን ወደ ሀገራቸውና ወደ ሌላ ሶስተኛ ሀገር እናባረራለን የሚሉ ሀገራት ቁጥርም ጥቂት አይደለም። አምነስቲ ኢንተርናሽናል ቱርክ የሚገኙ በመቶዎች የሚቆጠሩ ኤርትራውያን ስደተኞች በግዳጅ ወደ ሀገራቸው የመመለስ ስጋት ተጋርጦባቸዋል ሲል ትናንት ባወጣው መግለጫ አስታውሷል። ድርጅቱ የቱርክ ፖሊስ በቅርቡ 300 ያክል ኤርትራውያን ስደተኞችን ካሰረ በኋላ የህግ ድጋፍ ሳያገኙ ወደ ሀገራቸው አባሯቸዋል በማለትም ከሷል። አምነስቲ ኤርትራውያን ስደተኞች በግዳጅ ከተመለሱ ማሰቃየትና ሌሎችም የሰብአዊ መብት ጥሰቶች ሊያጋጥማቸው እንደሚችል በመግለጽ የቱርክ ባለስልጣናት ስደተኞችን በግዳጅ መመለሳቸውን በአስቸኳይ እንዲያቆሙና ይልቁንም የጥገኝነት ጥያቄያቸውን ማስተናገድ እንዲጀምሩም ነው ጥሪ ያቀረበው። እስራኤላውያን በዮርዳኖስ ተገደሉ። ግድያውን ያወገዙት ጠቅላይ ሚኒስትር ኔታንያሁ ጥቃቱን ከኢራን ከምታስጠጥቃቸው ኃይሎች ጋር አገናኝተውታል። ሶስት እስራኤላውያን በዮርዳኖስና ዌስት ባንክ መተላለፊያ ድንበር ተተኩሶባቸው ነው የተገደሉት። እያሽከረከረ ከዮርዳኖስ ወደ ዌስት ባንክ የገባው ግለሰብ በጸጥታ ኃይሎች መገደሉን የእስራኤል ባለስልጣናት ተናግሯል። ህይወታቸው ያለፈው እስራኤላውያን እድሜያቸው ከ50 ዓመት በላይ የሆኑ ወንዶች መሆናቸውንም የእስራኤል የአስቸኳይ ጊዜ አገልግሎት ተቋም አሳውቋል። ዮርዳኖስ አለምቢ በተሰኘው መተላለፊያ ላይ የተፈጸመውን ግድያ እየመረመርኩት ነው ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግድያውን አጥብቀው ካወገዙ በኋላም ከኢራንና ከምታስታጥቃቸው ኃይሎች ጋር የሚገናኝ ጥቃት ነው ብለውታል። በዮርዳኖስ ወንዝ ላይ የተገነባው የአለምቢ መተላለፊያ ንጉስ ሁሴን ድልድይ እየተባለ የሚጠራ ሲሆን እስራኤላውያን፣ ፍልስጤማውያንና አለም አቀፍ ጎብኚዎችም ይጠቀሙበታል። የተወደዳቸው የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።